ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ? አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። እንደ ብረት ባሉ የግንባታ እቃዎች ላይ የዋጋ ቅናሽ መታየቱን ኢቲቪ ያነጋገራቸው የአዲስ አበባ የተክለ ሃይማኖት አካባቢ ነጋዴዎች ገለጹ። በአንጻሩ ራይል አካባቢ በፊኒሽንግ እቃዎች የንግድ ላይ የተሰማሩ ነጋዴዎች እቃዎች ጭማሪ አሳይተዋል ብለዋል። ኤዶም አማረ ገበያውን ቃኝታ ተከታዩን አዘጋጅታለች። የግንባታ እቃዎች ዋጋ ምን ይመስላል? ቅናሽ አሳየ ወይስ ጭማሪ አሳየ የሚለውን በተለያዩ አካባቢዎች ተዘዋውረን ቅኝት አድርገናል። አብራችሁን ቆዩ። ፈቃደኛ ስለሆንክ ከልብ ነው የማመሰግነው። ስምህን እንተዋወቅ። ስሜ ሀምዛ ይባላል። እሺ ሀምዛ፣ ያገኘው እዚህ በተክለ ሃይማኖት የብረት መሸጫ አካባቢ ነው እና የመጣሁት የብረት ገበያዎች ምን ይመስላሉ የሚለውን ለተመልካቾች ለማሳየት ነው እና እስቲ ከትንሹ ጀምረህ ብረቶችን ዋጋ ንገረኝ። የተለያዩ ብረቶች አሉ፣ ላሜራዎች አሉ፣ ትቦላሪ የሚባሉት አሉ። የተለያየ አይነት ብረት አለ፣ አንግሎች አሉ። ለመጋዘን የሚሆኑም ትላልቅ ብረቶችን ይዛል። ጥሩ። እስቲ አሁን ይህንን ላሜራ ነው አይደል? ላሜራ ይባላል። እስቲ ከትንሹ ዋጋ ጀምሮ እስከ ትልቁ ዋጋ ያለው ንገረኝ። ላሜራ ማለት በቃ ትንሹ ከነዚህ ጀምሮ ለብር የሚያገለግሉ ከአንድ ሺህ ብር ጀምሮ እስከ ትላልቅ ለማሽነሪ እና ለሌላ የሚያገለግሉ 30፣ 40 እስከ 50 ሺህ ድረስ አለ። ይህ 100% ይባላል። ዋጋው ከ8 ሺህ እስከ 10 ሺህ ይሄ ማለት ነው። እነዚህም ብረቶች አሉ ለመሀል ለከንች ምናምን ለመጋዘን የሚያገለግሉ ዋጋቸው ከአንድ ሺህ ብር እስከ 3 ሺህ ብር ሬንጅ ያደርጋል። መካከለኛ ብረቶችም እንይዛለን። ይሄ 80/40 ይባላል። ዋጋው ከ3000 እስከ 6000 አካባቢ ይገመታል። ይሄ 70/50 ይባላል። ለመጋዘን የሚያገለግል ብረት ነው። ዋጋው ከ3000 እስከ 4000 ብር ሬንጅ ያደርጋል። ይሄ ማለት 40/40 ነው። በመጋዘን በሚሰራበት ጊዜ መሀል ላይ የሚገባ እንደ ከንች ያገለግላል። ዋጋው ከ1000 እስከ 2500 ሬንጅ ያደርጋል። ይሄ 80/40 ይባላል። ዋና አገልግሎቱ ለመጋዘን ነው። ይሄም ዋጋው እስከ 4000 ብር ጀምሮ አለ እና የማይዝጉም የተለያዩ ብረቶች እንይዛለን። ዋጋቸው ከ3000 ብር ጀምሮ ያገኛል። ብረት ዋጋ አሁን ከነገርከን አንጻር ጨምሯል ወይስ ቀንሷል? የብረት ዋጋ ቅናሽ እያሳየ ነው። እኛ ከተለያዩ ፋብሪካዎች ስንረከብ ያው እንዳስመጭነታችን ከተለያዩ ሀገራቶች ስናስመጣ ያለው ከዋና ሶርሱ የቅናሽ ነገር ይታያል። ዮናስ ታፈረ እባላለሁ። ይሄ ማለት ሃንድ ድራይ ነው። ሰዎች ከታጠቡ በኋላ ትልልቅ ሆቴሎች የሚገጠሙ ናቸው። በኤሌክትሪክ የሚሰሩ ሃንድ ድራዮች ናቸው። እነዚህ እንደምታያቸው የእጅ መታጠቢያ፣ ሰፋፊ የእጅ መታጠቢያ። ብራንዳቸው ጎልድ ራገን ይባላል። እነዚህ ደግሞ ደብል ፍላሽ ያላቸው የሽንት ቤቶች ናቸው። አሁን እነዚህ ባለው ኮንዲሽን 19500 ብር ነው የሚሰሩት ሁለቱ ማለት ነው። እጅ መታጠቢያው ከነ ሽንት ቤቱ ማለት ነው። ሚክሰር ተደርጎለት ከዛ በኋላ ሲፎን ያለው አታኪኒ ጋንች ምናምን ተጨምሮለት ሙሉ አክሰሰሪ ተደርጎለት ማለት ነው። ሌላው እዚህ ጋር ስንመጣ ይሄ በእርግጥ አገር ውስጥ የሚመረት ነው፣ በቻይኖች የሚመረት ነው። ካቢኔቱ ማለት ነው 38000 ብር ነው የሚሸጠው ከነ ሙሉ አክሰሰሪ ማለት ነው። የውጭ ሴራሚክ ትንሽ ይጨምራል። ያው ሁሉ ኢምፖርት የሚደረግ ነገሮች ሁሉ ይጨምራሉ። አሁን ለምሳሌ ከ1400 ብር እስከ 2000 ብር ነው። ፖሊሽድ የሚባል አለ። ነን ስሊፐሪንግ ደግሞ የማያዣለጥ ሻካራ ይሆናል። የሀገር ውስጥም እንደዛው ነው። ከ710 ብር እስከ 1200 ብር 1200 ብር ድረስ ይደርሳል። ፖሊሽዱ ነው ትንሽ ከፍ የሚለው። ፖሊሽድ የምንለው ምንድን ነው? ሻይን የሚያደርግ ነው፣ የሚያብረቀርቅ። የግንባታ እቃዎች ዋጋ ምን ይመስላሉ ስንል በተለያዩ አካባቢዎች ተዟዙረን ጠይቀናል። በተክለ ሃይማኖትና በኡራኤል አካባቢ ማለት ነው። ተክለ ሃይማኖት አካባቢ የብረት ዋጋን ጠይቀናል። የብረት ዋጋ ካለፈው ከነበሩት ወቅቶች ቅናሽ ያሳየ መሆኑንም ነው ነጋዴዎቹ የገለጹልን። እንዲሁም በኡራኤል አካባቢ የፊኒሽንግ እቃዎች ዋጋንም ለመመልከት ባደረግነው ጥረት የተወሰነ ጭማሪን እንዳሳየ ነጋዴዎቹ ገልጸውልናል። የፋይናንስ ተቋማት በክህሎት ላይ የተመሰረተ የፋይናንስ አጠቃቀምን ለደንበኞቻቸው የፋይናንስ ትምህርት ትኩረት ሊሰጡ እንደሚገባ ተገለጸ። የኢትዮጵያ ብሔራዊ ባንክ ከፈርስት ኮንሰልትና ከማስተር ካርድ ፋውንዴሽን ጋር በመተባበር ብሔራዊ የወጣቶች የጥቃቅንና አነስተኛ ኢንተርፕራይዞች የፋይናንስ ትምህርት ሞጁል መርሃ ግብር ላይም ይፋ አድርጓል። ቅድስት ማሙ
የወጣቶችና ጥቃቅንና አነስተኛ ኢንተርፕራይዞችን የፋይናንስ ክህሎት በማሳደግ በእውቀት ላይ የተመሰረተ ውሳኔና ዘላቂነት ያለው የሥራ እንቅስቃሴ እንዲኖራቸው የሚያግዝ ነው የፋይናንስ ትምህርት። የብሔራዊ ባንክ ምክትል ገዢ አማካሪ ማርታ ኃይለማርያም ባንኩ የፋይናንስ አገልግሎት ተጠቃሚዎችን የግንዛቤ ደረጃ በማሳደግ የፋይናንስ አካታችነትና የዘርፉን ጤናማነት ለመጨመር የተለያዩ ተግባራትን እያከናወነ እንደሚገኝ ተናግረዋል። የማስተማሪያ ሞጁሉም የዚሁ አካል መሆኑን ጠቅሰው በመላ ሀገሪቱ በፋይናንስ ተቋማት በመንግስትና በልማት ድርጅቶች በተናጠል እየተከናወነ ያለውን የፋይናንስ ትምህርት ወጥነትና ቀጣይነት ባለው መልኩ ተግባራዊ ለማድረግ ያግዛል ብለዋል። ይህ የፋይናንስ ትምህርት ሞጁል እንደ ቁጠባ፣ የዲጂታል ፋይናንስ አገልግሎት፣ ብድር፣ ኢንሹራንስ፣ ከወለድ ነጻ የባንክ አገልግሎት፣ የበጀት አዘገጃጀትና የመሳሰሉትን በርካታ የፋይናንስ አገልግሎቶችን የሚሸፍን ሲሆን ከባለ ድርሻ አካላት እንደ አጋዥ የትምህርት መሳሪያ ኃላፊነት በተሞላበት መልኩ እንድትጠቀሙበትና በሌሎች ፕሮግራሞችም ከብሔራዊ ባንክ ጋር በትብብር መስራታችንን እንደምንቀጥል ጥሬንም ለማስተላለፍ እወዳለሁ። ሞጁሉ እንደ አውሮፓውያን አቆጣጠር በ2025 የፋይናንስ አገልግሎት ላይ ግንዛቤ ያላቸውን ወጣቶች የጥቃቅንና አነስተኛ ኢንተርፕራይዞችን ወደ 75% ለማድረስ እየተከናወነ ያለውን ተግባር የሚያግዝ መሆኑም ተመላክቷል። የፈርስት ኮንሰልት ማኔጂንግ ዳይሬክተር ነቢል ቀሎ ባንኮችና አነስተኛ የገንዘብ ተቋማት በዲጂታል ቴክኖሎጂና ሌሎች አማራጮች ለበርካታ የህብረተሰብ ክፍል ተደራሽ እየሆኑ ነው ብለዋል። Make customers good customers for you. ብድር ለመውሰድ ዝግጁ ነኝ? ምን አይነት አገልግሎቶችን ማግኘት ይችላልው? ገንዘቤን እንዴት ባላፊነት ማስተዳደር ይችላልው? የሚሉት ላይ የደንበኞችን የፋይናንስ ክህሎት ለማሳደግ መስራት ይገባል። በአሁኑ ወቅት ባንኮችና አነስተኛ ገንዘብ ተቋማት በዲጂታል ቴክኖሎጂና በሌሎች አማራጮች በርካታ የህብረተሰብ ክፍልን እየደረሱ ነው። በመሆኑም አነስተኛና መካከለኛ ኢንተርፕራይዞች፣ የገጠሩ ማህበረሰብ፣ አካል ጉዳተኞችና ሌሎች የህብረተሰብ ክፍሎች ስለምንሰጣቸው የፋይናንስ አገልግሎቶች በትክክል መረዳታቸውን እርግጠኛ መሆን ይገባናል። የማስተርካርድ ፋውንዴሽን የኢትዮጵያ ዳይሬክተር ሳሙኤል ያለው ፋውንዴሽኑ በኢትዮጵያ የፋይናንስ አጠቃቀም ክህሎት ላይ የሚያከናውናቸውን ስራዎች አጠናክሮ እንደሚቀጥል አረጋግጠዋል። ማስተርካርድ ፋውንዴሽን will continue to support the sector. ወጣቶቻችን በተለይም ወጣት ሴቶች ህይወታቸውን ለማሻሻል በክህሎት ላይ ተመስርተው የሚፈልጉትን የፋይናንስ አገልግሎት እንዲያገኙ የማስተርካርድ ፋውንዴሽን ለዘርፉ የሚያደርገውን ድጋፍ ይቀጥላል። Find sustainable livelihoods. የፋይናንስ ተቋማት ደንበኞቻቸው በእውቀትና ችሎታ ላይ የተመሰረተ የፋይናንስ ውሳኔ እንዲያሳልፉ ግንዛቤ መፍጠር ይገባቸዋል ተብሏል። ዘገባው የኢዚያ ነው። የኢትዮጵያ ልማት ባንክ በቤንሻንጉል ጉሙዝ ክልል የተጀመሩ የልማት ስራዎችን ውጤታማ ለማድረግ እንደሚሰራ የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ገለጹ። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌውና የባንኩ ከፍተኛ አመራሮች ከቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰንና ከክልሉ ካቢኔ አባላት ጋርም በተለያዩ የልማት ጉዳዮች ዙሪያ ተወያይተዋል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን ክልሉ ካለው እምቅ የልማት አቅም አንጻር እስካሁን የባንኩ እገዛ የሚጠበቀውን ያህል አለመሆኑን ገልጸዋል። በተለይ ወርቅን ጨምሮ የተለያዩ ማዕድናት ሀብቶች በሚፈለገው ልክ እንዲለማ በማድረግ ማህበረሰቡ ተጠቃሚ እንዲሆንና ለሀገር ኢኮኖሚም ጭምር ዘርፉ አስተዋጽኦ እንዲኖረው ባንኩ አስፈላጊውን እገዛ እንዲያደርግም ጠይቀዋል። በግብርና ልማትም ክልሉ የተሻለ ደረጃ ላይ በመሆኑ በተለይ የሜካናይዜሽን አቅርቦት ላይም ባንኩ ክልሉን እንዲያግዝ አቶ አሻድሊ ሐሰን ጠይቀዋል። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው በበኩላቸው በክልሉ ያለው የመልማት አቅም ከግምት በማስገባት የክልሉ ማህበረሰብ ተጠቃሚ የሚሆንበትን እድል ለመፍጠር ባንኩ ትኩረት ሰጥቶ እንደሚሰራም ገልጸዋል። በተለይ በንግድ ስራና በስራ ፈጠራ የተጀመሩ ስልጠናዎችና የብድር አቅርቦት ስራዎችን በማጠናከር የክልሉ ማህበረሰብ ተጠቃሚ እንዲሆን ባንኩ በቀጣይ ትኩረት ሰጥቶ እንደሚሰራም ገልጸዋል። ዘገባው ሪፖርተራችን ጀማል አህመድ ነው። ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ47 ሳንቲም እየተገዛ በ57 ብር ከ60 ሳንቲም እየተሸጠ ነው። መረጃውን ተከታትለን እንመለስ።
ክብራን ተመልካቾቻችን ለሳቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።